ሰላም ውድ አድጎጂ ቴክኖሎጂ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ሁለት አካውንት እንከፍታለን። አንዱ አድሚን ነው፣ አድሚኑ የኛ ይሆናል። አንዱ ደግሞ ለዩዘር ለተጠቃሚ እንከፍትና አፕሊኬሽን ካወረዱ በኋላ ኢንስታል እንዳያደርጉ የኛን ፓስወርድ እንዲጠይቃቸው ወይም ደግሞ የተለያየ ቦታ ላይ ሲገቡ የኛን ፓስወርድ እንዲጠይቃቸው ለማድረግ ምን ማድረግ አለብን የሚለው ላይ ነው። መጀመሪያ ኮንትሮል ፓነል ላይ እንገባለን። ኮንትሮል ፓነል ላይ እንገባለን እዚች ጋር። ከዛ ዩዘር አካውንት ላይ እንገባለን። ከዛ ዩዘር አካውንት አሁንም ከዛ እዚህ ጋር አሁን እንደምታዩት ኤችፒ የሚለው እንትን ነው፣ አድሚኒስትሬተር ነው። አድሚኒስትሬተር ነው የዚህን ፓስወርድ እንዲጠይቀው ለማድረግ ማለት ነው። አሁን የኛ ስም ክሬት አድርገን አድሚን የፈለጋችሁትን የኤችፒ ሚል የፈለጋችሁትን ስም መስጠት ትችላላችሁ። ዋናው ይሄ አድሚን ሆኖ ሌላ ዩዘር አካውንት ስንፈጥር ዳውንሎድ አድርገው ኢንስታል እንዳያደርጉና የተለያየ ነገር እንዳይጠቀሙ ከኛ ፍቃድ ከኛ ፓስወርድ ውጭ ለማድረግ ነው። እዚህ ጋር ቼንጅ ዩዘር አካውንት ኮንትሮል ሴቲንግ የሚላለ እሱ ውስጥ እንገባለን። ከዛ ችኛዋን የምትታያችሁ ከሆነ ወደ ላይ ከፍ እናደርጋታለን። ኦልዌይስ ኖቲፋይ ሚ አፕሊኬሽን ኢንስታል ሲያደርጉ ምናምን ኖቲፋይ የሚለውን እናደርገውና ኦኬ እንለዋለን ማለት ነው። ከዛም የስ እንለዋለን። አሁን ለዩዘሩ ለዛኛው ተጠቃሚ አዲስ አካውንት እንፈጥራለን። ማኔጅ አናዘር አካውንት የስ፣ አድ ዩዘር አካውንት። እኔ አሁን ዊዛውት ማይክሮሶፍት ሎካል አካውንት ክሬት ላደርግ ነው። እዚህ ጋር ዴል ብዬ ክሬት ላደርግ ነው። ፓስወርዱ እዚህ ጋር ፓስወርዱን ሰጥቼ ክሬት ላድርግለት ነው። ዋናው ማሳየት የፈለግኩት እዚህ ላይ ከኔ ፍቃድ ውጪ አፕሊኬሽን አውርዶ ኢንስታል እንዳያደርግና ወደ ተለያየ ቦታ እንዳይሄድ ነው። አሁን ይኸው እንደዚህ አድርገን ስም ሰጥተናል ማለት ነው። አሁን ልክ ኮምፒውተራችን ዘግተን ስንከፍተው እንደዚህ ያመጣልን ማለት ነው። ሁለት አንዱ ኤችፒ የአድሚናችን የነበረ ነው። ይሄ ደግሞ ለተጠቃሚ የከፈትነው አካውንት ነው። አሁን ለተጠቃሚ የከፈትነው አካውንት ላይ ፓስወርድ ሰጥተናል ቅድም፣ በእሱ እንገባለን ማለት ነው። ልክ አዲስ አካውንት ስለሆነ እንደ አዲስ ይጀምራል ማለት ነው። እየጀመረ ነው። ከዛ ከከፈተ በኋላ ይጠቀማል፣ ግን ሌላ የማይመለከተው ነገር ኢንስታል ማድረግ ምናምን ማድረግ አይችልም ከኛ ፍቃድ ውጪ። ዋናው ፐርፐዛችን እሱ ነው። ከኛ ፍቃድ ውጪ የሚደረግ ነገሮች እንዳይኖሩ ፓስወርድ እንዲጠይቀው ማድረግ ነው። አሁን ይሄ ከፍቶልናል ማለት ነው። ኔክስት ኔክስት ብለን አክሰፕት እንለዋለን። እንደዚህ ከፍቶልናል ማለት ነው። አሁን ኮምፒውተራችን ከፍቷል እንደዚህ። አሁን ዩዘር መጥቶ እዚህ ጋር ገብቶ የሆነ ነገር ዳውንሎድ አድርጎ አሁን ለምሳሌ አዶቢ ዳውንሎድ ቢያደርግና አዶቢ ላይ ገብተውን ለምሳሌ ይህን ዳውንሎድ አድርገውን ኢንስታል ማድረግ ሲፈልግ የእኛን ፈቃድ ይጠይቀዋል ማለት ነው። አሁን ለምሳሌ የኛውን ዳውንሎድ አድርጌ ኢንስታል አደርጋለሁ ቢል እኛውን ዳውንሎድ እናደርጋት ነው። ልክ እንደዚህ አሁን ዳውንሎድ አድርጓል። እዚህ ጋር ዳውንሎድ አድርግ ያለው ብሎ ሄዶ ፋይል ያለበት ጋር ሄዶ ኢንስታል ማድረግ ፈለገ። ኢንስታል ማድረግ ሲፈልግ የኛ ፓስወርድ ይጠይቀዋል ማለት ነው።
which means ከኛ ፍቃድ ውጪ እንትን ያረግም ማለት ነው። ያው HP password እንዲያስገባን ይጠየቀው። HP ማለት የአድሚኑ አካውንት ነው። እንደዚህ አድርገን limited access ሰጥተን laser account create ማድረግ እንችላለን ማለት ነው። አድጉጆሽን እናመሰግናለን።